ሰላም ሰላም እንደምን አላችሁ? ያው ሰላም ታይ በቅድሚያ ይደረሳችሁ። ልክ እንደ ZX እና እንደ አሎክቱሉሉ ቺሜራም አዲስ ነገር በኤፍአርፒ ዙሪያ ለቋል። ወደ 900 የሚሆኑ ሞዴሎችን ሰፖርት አድርጎ ኤፍአርፒ ባንድ ክሊክ ብቻ ኤፍአርፒ ማውጣት የሚቻልበትን አፕዴት አድርጓል። ዛሬ ደግሞ እሱን ቼክ እናረጋለን አብረን። በተረፈ አዳዲስ አፕዴቶች አዳዲስ ነገሮች ሲኖሩ አሳውቃችኋለሁ። አሳብ አሳይት ያቄ ካላችሁ ኮሜንት ላይ ማስቀመጥ ይችላልላችሁ። አብረን ነውስቲ ተጓዡኒ መርታል